መልካም ፈቃድ የምንማረው አጭር ትምህርት ቅድም ጥሩ ወንድማችን ዲያቆን ዶክተር ቴዎድሮስ በጣም ጥሩ ቅመም ያለች ትምህርት አስተምሮናል። እግዚአብሔር ቃለ ሕይወት ያሰማልን። አሁን ደግሞ ከዚህ ቅድም ካስታወሰ ከዕለቱ በዓላት ከሚታሰቡት ታሪኮች አንዱን መነሻ አድርገን ያከበሩኝን አከብራለሁ፣ የናቁኝም ይናቃሉ በሚል የመጽሐፍ ቅዱስ ኃይለ ቃል መነሻነት እንማማራለን። እግዚአብሔር ለሁላችን የሚያስተውል አይምሮን ያድለን። ታሪኩን ጠዋትም የተገኛችሁ ወይም አሁንም በስራ ምክንያት ጠዋት ያልቻላችሁ እና አሁን የተገኛችሁ ልታስታውሱ ትችላላችሁ። ቅድም ዶክተር ቴዎድሮስም አንዷን የበዓሉን ምክንያት አንስቶልናል። እንደተባለው ይሄ በዓል እውነቱን ለመናገር ታሪካዊ ምክንያቶች አሉት። ታሪካዊ ምክንያቶች ከመጀመሪያው ቅድም እንደሰማነው አባቶቻችን በዚህ ጾሙን በማሰብ በዚህ ጾም ታቦተ ጽዮንን መቀበሉን ሙሴን ያን መነሻ በማድረግ ከቅዱስ ያሬድ ድርሰት አንስተው ያስታውሱታል። ከዚያ በኋላ የታቦተ ጽዮን መማረክ፣ መመለስ፣ ወደ ሀገራችን መግባት፣ እንደገና ደግሞ በሌላ ስደት ምክንያት የማለክ ሌላ ስደት በሀገራችን ውስጥ ማካሄድ፣ እንደገና ተመልሳ በአክሱም ጽዮን መመለሷ፣ ይሄ እነዚህ በሙሉ ታሪካዊ ምክንያቶች ናቸው። በዓሉ ግን በምስጢር አንድ ነው። በዓለ ቤተ ክርስቲያን ነው። በዓለ ማን ነው? ጽዮን የምትባለው ጽዮን የእመቤታችን ብቻ ምሳሌ አይደለችም። ጽዮን የቤተ ክርስቲያን ምሳሌ ናት። የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ማለት እኛ እናንተ እዚህ ያለ ነው። ልክ እንደኛ በየትም ቦታ የተሰበሰቡ ክርስቲያኖች ድል ከነሱ ቅዱሳን ጋር ያለን ህብረት አንድነት ነው እና በመሰረቱ የምናከብረውም ለዚሁ ነው። ለዚሁ ነው የቤተ ክርስቲያን በዓል ነው። ቤተ ክርስቲያንን የምናስብበት፣ ቤተ ክርስቲያንን የምናውቅበት፣ ቤተ ክርስቲያንን ለመረዳት የምንጥርበት ብቸኛ ዕለት ሆኖ ሳይሆን የበለጠ ደግሞ ጽዮን ብለን የቤተ ክርስቲያን ምሳሌ ስለሆነች ነገረ ቤተ ክርስቲያንን የምናውቅበት የምንማርበት ነው። ስለዚህ ስለ ነገረ ቤተ ክርስቲያን ስንናገር ቅድም እንዳልነው ዋናው ስለ ጉባኤው፣ ስለ እኛ፣ ስለ አንድነቱ የሚናገር ስለሆነ ይህን የተመለከተ ከዚሁ ከበዓሉ ታሪኮች አንዱን መነሻ በማድረግ እንማራለን። እግዚአብሔር ምስጢሩን ለሁላችን ይግለጥልን። እንግዲህ ከነዚህ ታሪኮች አንዱ ታቦተ ጽዮን በብሉይ ኪዳን ዘመን ተማርካ ነበረ። የተማረከችው በፍልስጤማውያን እጅ ነው። የተማረከችው ፍልስጤምና እስራኤል ለጦርነት ተሰላለፉ። እስራኤል እየተሸነፉ ተቸገሩ። ሲቸገሩ ታቦተ ጽዮንን ይዘን ብንወጣ አንሸነፍም ብለው ታቦተ ጽዮንን ይዘው ከነሊቀ ካህናቱ ከሊቀ ካህናቱና ከመስፍኑ ጋር ወጡ። ሁለቱም ተገደሉ። ታቦቷም ተማረከች። የዚህ ሁሉ መነሻው ምክንያት ግን ትልቁ ዛሬም አንዱ የምናተኩርበት ኃጢአት ነው። የዚህ ሁሉ መነሻ ምክንያት ኃጢአት ነው። ኤሊ የሚባል ሊቀ ካህናት ነበረ። እሱ ሲያረጅ ልጆቹ አፍኒንና ፊናስ የተባሉ ልጆቹ አንዱ ሊቀ ካህን አንዱ መስፍን ሆነው እስራኤልን መምራት ጀመሩ። ነገር ግን እነዚህ ሁለቱ ልጆቹ ከዚያ በፊት አባቶቻቸው በሄዱበት ስርዓት ለመሄድ ተቸገሩ። ሶስት የታወቁ ታላላቅ ኃጢአቶችን በቤተ መቅደሱ ስርዓት ላይ ተላለፉ። አንደኛውና የመጀመሪያው በብሉይ ኪዳን አንድ ስርዓት ነበረ። ያ ስርዓት ሁልጊዜ ከምሽቱ 12 ሰዓት ወይም ደግሞ ፀሐይ አዘቅዝቃ ጨለማ ሊተካ ሲል በቤተ መቅደሱ የምትበራ አንዲት መብራት አለች። ያቺ መብራት እንደገና የምትጠፋው ጠዋት የፀሐይ ብርሃን ሲወጣ። ይሄ ዓመት እስከ ዓመት ይደረግ ነበረ። ዓመት እስከ ዓመት ምሳሌ ነው። ቤተ መቅደሱ ጨለማ የማይሰለጥንበት መሆኑን ለማመልከት ነው። እዩ፣ ቤተ መቅደሱ ቅዱስ ጳውሎስ በመልእክቱ እንደተናገረው የእኛ የሁላችንም ምሳሌ ነው። ቤተ መቅደሱ የእግዚአብሔር ማደሪያ እንደሆነ ሁሉ አሁን ደግሞ አማኑኤል እግዚአብሔር ምስሌነ እግዚአብሔር ከእኛ ጋር ተብሎ ደግሞ የእኛን ሰውነት ክርስቶስ ምን አድርጎታል? ምን አድርጎታል? ንገሩ እስቲ። መቅደሱ አድርጎታል። ምሳሌነቱ በመቅደሱ ውስጥ 24 ሰዓት ብርሃን እንደነበረና መቅደሱ ጨለማ ሊሰለጥንበት
እንደማይገባ ሁሉ አንድ እግዚአብሔርን የሚያመልክ ሰው በነፍሱ ውስጥ በ24 ሰዓት ጨለማ ሊሰፍንበት አይገባም የሚለውን ለማመልከት ነው። እንግዲህ ተመልከቱ፣ ቤተ መቅደሱ ውስጥ መብራት በመብራቱ በሌሊት በመብራቱ የሚጠቀሙት ወይም ብርሃኑ የሚያበራው ለእግዚአብሔር ነው ወይስ ለሰዎች ነው? ጨለማውን የሚያርቀው ለሰዎች ነው ወይስ ለእግዚአብሔር ነው? በእግዚአብሔር ዘንድማ ጨለማ የለም። እግዚአብሔር በባህሪው ብርሃን ነው። በእርሱ ዘንድ የተሰወረ የለም። መብራቱ የሚበራው ጥንቱንም ለሰው ነው። ሰዎች በቤተ መቅደስ ሲያገለግሉ ባያድሩ እንኳን ሰዎች ያን ብርሃን የማይገለገሉበት ቢሆን እንኳን መብራቱ እንዲበራ የታዘዘው መቅደሰ እግዚአብሔር በብርሃን የተመላ ስለሆነ በኋላ ሰውን አማናዊ ቤተ መቅደስ አድርጎ ሊያድርበትም ሲሆን ጨለማ ኃጢአት፣ ጨለማ ድንቁርና፣ ጨለማ ዘረኝነት ሊሰለጥንባችሁ አይገባም። መቅደሴ በብርሃን የተመላ ነው፣ በአምላካዊ ብርሃን። ያም ብርሃን ልታጠፉት አይገባም ሲለው፣ እነዚህ የኤሊ ልጆች አፍኒንና ፊናስ መጀመሪያ ያደረጉት ግን ይህን መብራት አጠፉት። እግዚአብሔር ማታ በርቶ ጠዋት ይጠፋል ያለው መብራት አጠፉት። በእነርሱ አስተሳሰብ አንዳንድ ሰው ብልጥነት አለው። የእግዚአብሔርን ቤት ውስጥ መተን ከትዕዛዙ ይልቅ ሌሎች ሀሳቦች ይሰለጥኑብናል። በቤተ መቅደስ ለአገልግሎት ከሚገባው ከአስራቱ ከበኩራቱ ካህናቱ እንዲጠቀሙ እግዚአብሔር ስላዘዘ ይህ መብራት ገንዘብ የሚያባክን ያለ አገልግሎት ለከንቱ የሚበራ አድርገው ስለቆጠሩት ራሳቸውን አሳቢ፣ ራሳቸውን ተቆርቋሪ አስመስለው ፍጹመ ባህሪ እግዚአብሔር ስለኛ መስዋዕት ሆኖ ሲያበራ የሚያድረውን ህዝቡ ምናልባት በየቤታቸው በጨለማው ኃጢአትን ሊሰሩ ይችላሉ። ለዚህ ነው በነግ መስዋዕት የታዘዘው ሌሊት በጨለማ የሰራነውን ኃጢአት ለማስተስረይ ነው። በጨለማ ብርሃን እንዲበራ የታዘዘው ደግሞ ጨለማ አይሰልጥንባችሁ። ጨለማ የኃጢአት ምሳሌ ነው። ጨለማ የድንቁርና ያለማወቅ ምሳሌ ነው። ይህ አይሰልጥንባችሁ፣ ቢያንስ ስለ እናንተ በቤተ መቅደስ የሚበራው መብራት መስዋዕት ሆኖ ሲበራላችሁ ይደር ሲል ነው። እግዚአብሔር በሕይወታችን ውስጥ በእውነት የነፍስ ብርሃንን ያብራለን። እግዚአብሔር ብርሃን ነው፣ እናንተ ብርሃን ናችሁ፣ የዓለም ብርሃን ናችሁ ብሏል። እኛ መሆን አልቻለም፣ ጨለሞች ሆነናል። አሁን እኛ ኢትዮጵያውያን ለዓለም የምናሳየው አንድ የጨለማ ገጽታ አለ። በዘረኝነት ተቧድነን የመጣላት፣ የመገዳደል፣ የመበላላት። ስለዚህ የኤሊ ልጆች መጀመሪያ ያጠፉት ጥፋት ይሄ ነው። የእግዚአብሔር ቤት መተን ልክ እንደ አንዳንድ ኢኮኖሚስቶች እንደ ቁጠባ በቁጠባ ስም ለእግዚአብሔር የሚቀርበውን ነገር ልንከለክለው አይገባም። ክርስቲያኖች የመጀመሪያው ኃጢአታችን ይሄ ነው። አሁንም እኛ ልክ እንደ አፍኒንና እንደ ፊናስ የህይወታችን ብርሃን የምናጠፋ ሰዎች አለ። የእግዚአብሔር ቃል ለህይወታችን ብርሃን ነው። ቃልህ ለእግሬ መብራት ለመንገዴ ምንድን ነው ያለው? ብርሃን ነው። ይህም መብራት የምናጠፋ ሰዎች አለ። መስማት የማንፈልግ ሰዎች አለ። ይህን መብራት ለስጋዊ ፍላጎታችን ስንል ትርጉሙን የምንለውጥ ሰዎች አለ። የምንጠላውን ሰው ለመንቀፍ፣ የምንነቀውን ሰው ለማሽሟጠጥ፣ የምንጠላውን ሰው ለማስጠላት የእግዚአብሔርን ቃል መጠቀም ልክ እንደ አፍኒን እንደ ፊናስ ብርሃኑን ማጨለም ነው። ይህ እግዚአብሔር ቃል የሚሰበከው ለድህነት ነው። ለየትኞቹም ኃጥአን ቢሆን ለድህነት፣ ለእውቀት፣ ለእውነት ይሰበካል እንጂ ለአሽሙር፣ ለማሽሟጠጥ፣ ለነቀፋ፣ ለትችት አይጠቀስም። ዛሬ ግን ፖለቲከኞች ሁሉ ይጠቀሙታል። ፖለቲከኞች ጠላታቸውን ለማስጠላት፣ የናቁትን ለማስናቅ፣ ይሄ ብርሃንን ማጥፋት፣ ይሄ ብርሃንን ማጨለም ነው። ይህ መስበክ አይደለም። የእግዚአብሔር ቃል የስብከት ዓላማው ነፍስን ማብራት ነው። የነፍስን ቤተ መቅደስ ብርሃን መለኮስ ነው። ማጨለሚያ፣ ማንቋሸሻ፣ መንቀፊያ አይሆንም። ከእንዲህ አይነት ግብር እግዚአብሔር ይጠብቀን። በእውነቱ የአፍኒን የፊናስ የመጀመሪያው ኃጢአት ይሄ ነው። ሁለተኛው ኃጢአታቸው ደግሞ አሁን ተመልከቱ፣ አሁንም መስዋዕቱ ላይ ነው።
በዚያ ዘመን የመቃጠል መስዋዕት አለ ወይ የኃጢያት መስዋዕት? የኃጢያት ወይ የመቃጠል መስዋዕት የሚባለው ምንድነው? አንድ ሰው ኃጢያት ሲሰራ ኃጢያቱ የምታመጣበት ዕዳ አለ። የኃጢያቱ ዕዳ ሁለት ነው ወይም አንድ ነው፣ ግን ግብሩን ለመግለጽ ሁለት ነው እንለዋለን። አንደኛው ሞት ነው። ሞት ብቻ አይደለም በሲኦል መቃጠል ነው። ሞተ ስጋ አይደለም ሞተ ነፍስ፣ ሞተ ነፍሱ ደግሞ በሲኦል በመቃጠል ነው። መቃጠልም ነው በሞትም ነው። ስለዚህ ሰዎች በዚያ ዘመን ኃጢያት ሲሰሩ ስለሰሩት ኃጢያት የሰሩት ኃጢያት ሞትና መቃጠል ስለሚያመጣባቸው እግዚአብሔር ኃጢያታቸው ምን ያህል ከባድ እንደሆነ ያውቁ ዘንድ የኃጢያታቸው ማስተስሪያ አድርጎ የሰጣቸው የኃጢያት የማስተስሪያ መስዋዕት አለ። ያ መስዋዕት በግ ወይም ፍየል ወይም ደግሞ ድሃ ከሆነ የርግብ ግልገል፣ በጣም ድሃ ከሆነ ምንም በግ ፍየል ማቅረብ ከቻለ ያን ሊያቀርብ ይችላል። ያን ማቅረብ ካልቻለ ደግሞ የእህል ቂጣ ቁርባን ይባላል። የእንስሳቱ መስዋዕት ይባላል፣ የእህል ቂጣው ቁርባን ይባላል። አሁን እኛ ስጋውን ደሙን ምንድነው የምንለው? መስዋዕት የምንለዋለን፣ ቁርባንም እንለዋለን። አይደለም እንዴ? ነው አይደለም? ይህን የምንልበት ምክንያት ከመለወጡ በፊት ከእህል ስለሚመጣ ተዘጋጅቶ ስለሚመጣ ያም ሁለቱም ወደፊት የሚመጣውን አማናዊ መስዋዕት ስጋውና ደሙን ለማመልከት ስለሆነ መስዋዕት እንለዋለን። ተለውጦ ስጋ አምላክ ደም አምላክ ስለሚሆን ደግሞ በቅዳሴ ተለውጦ መስዋዕት የምንለው መስዋዕትም ቁርባንም ብንለው ትክክል። ያም ይህን ለማመልከት የተሰራ ነው። እና ያ የኃጢአት መስዋዕት ምንድነው የሚደረገው? ኃጢአት ገዳይና አቃጣይ ስለሆነች እንስሳውን ወይም የእህሉን ቂጣ ኃጢአተኞቹ ያቀርባሉ። ካህኑ በኃጢአት መስተስሪያ መስዋዕት ማቅረቢያ ቦታ ላይ ያርደዋል፣ ይገለዋል ማለት ነው። ያወራረደዋል፣ ደሙ ይፈሳል፣ ስጋው በስርዓት ይወጣል። ከወጣ በኋላ የመቃጠል መስዋዕት ሆኖ ይቃጠላል እግዚአብሔር። ለምንድነው እንዲህ የሚደረገው? የሚታረድላቸው፣ የሚገደልላቸው፣ የሚሞትላቸው ኃጢአት ስለሚገል የእናንተን ሞት እንስሳው ሞተላችሁ ለማለት ነው። የሰዎቹን ሞት እንስሳው ይሞትላቸዋል። የሰዎቹን በሲኦል መቃጠል እንስሳው የእንስሳው ስጋ መስዋዕት ሆኖ በሚቃጠል መስዋዕት መንገድ ቀርቦ ይቃጠልላቸውና ሰዎች ከሞቱ በኋላ በኃጢአታቸው ምክንያት ከመቃጠል ይድናሉ ማለት ነው። አሁንም ከኃጢአት ከመቃጠል ያደነ ይህ እየተደረገ ደግሞ ሌሎች የመስዋዕት ስርዓቶች አሉ። ደግሞ ከነዚያ ስርዓቶች አንዱ ለምስጋና በሚቀርቡ መስዋዕቶች ላይ የእንስሳው ስጋ ይቀቀላል። እየሰማችሁ ነው አይደለም? በዚህ ጊዜ ከመስዋዕቱ ህዝቡ የመሳተፍ እድል አላቸው። ሲሳተፉ ምን ያደርጋሉ? ለሊቀ ካህናቱ ስርዓቱ ምንድን ነው? መጀመሪያ ይሄድና የታዘዘው ሰው ከዚያ ከሚቀቀለው ማለት ነው ከዚያ ስጋ ሶስት ጣት ያለው ሜንጦ ያለው ማውጫ አለ። በዚያ የወጣውን እድሉ ያመጣለትን አምጥቶ ለሊቀ ካህናት ያደርጋል። ከዚያ በኋላ ህዝቡ ይጠቀማል። አሁን ግን እነዚህ ጥጋበኞች ስለሆኑና ራሳቸው ከሌሎች ከፍ አድርገው ስለሚያዩ አፍኒንና ፊናስ ምን አሉ? መጀመሪያ ሂድና ብርንዶውን ለኛ አምጣልን። ብርንዶ ማለት ደሙ የፈሰሰ የወጣለት ንጹህ ጥሬ ስጋ ማለት ነው። እሱን ለኛ አምጣ ይላል። እና ይህን በማድረግ ቆዩ እንጂ እንደ ስርዓቱ መጀመሪያ ለእግዚአብሔር የሚቃጠለው ይቃጠል፣ ስቡ ይጢስ፣ ከዚያ በኋላ ደግሞ በስርዓቱ መሰረት ወጥቶ ይምጣላቸው። አይ እኛ አንጠብቅም እያሉ ራሳቸውን ከእግዚአብሔር እስከ መገዳደር ድረስ ደርሰው ከመስዋዕቱ እየቀድመው ከስርዓቱ አፋልሰው ስርዓቱን አፋልሰው ጥሰው ለመብላቸው፣ ለሆዳቸው፣ ለክብራቸው፣ ለእነሱ ለሚቀርበው ነገር የሚጨነቁ ሆኑ። ለመብል የሚጨነቁ ክርስቲያኖች በምድር ላይ አንድን አማኝ ሊያጎሰቁሉ የሚችሉ ብዙ ኃጢአቶች አሉ። ከኃጢአቶቹ ግን ሁለቱ በጣም ከባድ ናቸው፣ ወይም ደግሞ የሌሎች ኃጢአቶች መግቢያ በሮችና አቀጣጣዮች ናቸው። እነዚህ ምን እንደሆኑ ታውቃላችሁ? በውስጣችን ያለ አንደኛ ትዕቢት፣ ለራሳችን የምንሰጠው ቦታ ትዕቢት። ቅዱስ ባስልዮስ ዘቂሳርያ ደጋግሞ እንደተናገረው ከኃጢአት ትዕቢት የማይገባበት ኃጢአት የለም ይላል። ትዕቢት በልቡናው ያለ ሰው የማይሰራው ኃጢአት የለም። እግዚአብሔር ከትዕቢት ይፈውሳል። የነዚህም ሰዎች መግቢያቸው ትዕቢት ነው። ራሳቸውን ከፍ አድርጎ ማየት፣ ኩራት፣ ኩራት። ይህ ከኋላም ጉዳዮችን ጋር ስለሚገናኝ ነው።
ክርስቲያኖች የሚያስፈልገን ትህትና ነው። ራሳችንን ከማንም ሰው የተለየ የተሻለን አድርገን እንደ መቁጠር ያለ ትልቅ በደል የለም። በሀብት ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በመልክ ሊሆን ይችላል፣ በምንም ነገር ሊሆን ይችላል። አንድ ሰው ራሱን እንደተሻለ ሰው አድርጎ እንደ መቁጠር ያለ ትልቅ ኃጢአት ወይም ትዕቢት የለም። የኃጢአት ሁሉ መነሻው ይሄ። በምንም መንገድ ከየትኛውም ሰው ማንኛችንም የተሻለ አይደለም። ይሄ ደግሞ እኛን ትሁት ለማድረግ ብቻ የሚነገር ቃል አይደለም። እየሰማችሁ ነው ክርስቲያኖች? ትሁት ለማድረግ ተብሎ የሚነገረን እውነት ስለሆነ ነው። እውነት ነው። ማንም ሰው ከሌላው ሰው የሚበልጥበት መንገድ የለም። ሌላው ሰው የማያውቀውን እውቀት እኔ ላውቅ እችላለሁ፣ እኔ ደግሞ እሱ የሚያውቀው የማላውቀው እውቀት አለ። ስለዚህ በምንም መንገድ ከሰው ልበልጣቸው። ሌላ ሰው የማያውቀው እውቀት አለኝ ማለት እኔ ሁሉን የማውቅና እኔ ከዛ ሰው የምበልጥበት ምንም ማላውቀው እውቀት አለ። ሌላው ቀርቶ ያ ሰው ከእኔ የተለየ የሚያውቀው እውቀት እንደሌለው ላያውቅ ይችላል፣ እኔም ላላውቅ እችላለሁ። እነዚህ ሁለታችንም አለማወቃችን ግን እኔ የማላውቀው እውቀት በሌሎቹ አይምሮ መኖሩን አያስቀረው። እውነት ነው። የለዘላ አንድ ነገር ሊሆን ይችላል፣ 10 ነገር ሊሆን ይችላል፣ 1000 ነገር ሊሆን ይችላል፣ 100 ነገር እማናውቀው እውቀት አለ ማለት። እንደውም በዚሁ አጋጣሚ አንድ ስለ ህይወታችን የሚጠቅም ከዚህ ዓለም ሳይንቲስቶች ያነበብኩት ነው፣ ግን በጣም ጠቃሚ ነገር ስለሆነ ልንገራችሁ። ሰዎች ስለ እውቀት ስለ ሰዎች እውቀት ሲናገሩ ሳይንቲስቶች ሰዎች ስለ እውቀት ስለ ራሳቸውም ጭምር ያላቸውን እውቀት በአራት ይከፍሉታል። ስለ ራሳችን ስለ ሌላው ተውት። ሰዎች ስለ ራሳቸው ያለው እውቀት በአራት ሊከፈል ይችላል ይላል። አንደኛው ስለ አንድ ሰው ለምሳሌ ስለ እኔ የሚያውቁ ሰዎች እኔ ስለ እኔ የማውቀውና እነሱ ስለ እኔ የሚያውቁት 25% ወይም ሩቡ አንድ አይነት ነው። እኔም በቅርብ የሚያውቁ ሰዎች ብርሃኑ እንዲህ ነው ብለው የሚናገሩትና እኔም እንዲህ ነኝ ብዬ የምናገረው 25% አንድ አይነት ነው። ወይም ደግሞ እኔም ሌሎችም ሰዎች ስለ እኔ 25% እኩል እናውቃለን። ከዛ ደግሞ እኔ ስለ እኔ የማውቀው ሌሎች ሰዎች ግን የማያውቁት እውቀት አለ 25% ነው ያም ይላሉ። በጣም አስገራሚው ደግሞ ሌሎች ሰዎች ስለ እኔ የሚያውቁት እኔ ራሴ የማላውቀው ማንነት አለኝ ይላሉ። በጣም አስገራሚ ነው። ይህን ታውቃለህ? አሁን ትገምታላችሁ። ስለ እኛ ስለ እያንዳንዳችን ሌሎች ሰዎች የሚያውቁት እውቀት አለ፣ ያን ግን እኛ አናውቀውም። እኛ ጉዳይ ላይ እኮ ነው ያለ። የእኛ ጠባይ ነው፣ የእኛ ባህሪ ነው፣ የእኛ አመለካከት ነው፣ የእኛ ጉዳይ ነው። የእኛ ሆኖ እኛ ውስጥ እየሆነ እኛ እያደረግ ነው፣ እኛ ግን እኛ ውስጥ እንዳለ የማናውቀው እውቀት አለ ሌላው። ቢያንስ ተመልከቱ ክርስቲያኖች፣ ቢያንስ ሰዎች በዚህ እውቀት እኛን እንደሚበልጡ ማወቅ አለባቸው። ዋናው ጉዳይ ይሄን ያመጣሁት ይሄ። አራተኛው ስለ እኛ ማንኛቸው እኔም በራሴ ሌሎቹም ሰዎች ደግሞ የማናውቀው 25% አለ። በሌላ ቋንቋ አንድ ሰው ራሱን እንኳን ከ50% በላይ አያውቅም። ታዲያ ራሱን እንኳን ከ50% በላይ የማያውቅ ሰው በሌላው ላይ በእውቀት እንዴት ሊመካ ይችላል? በእውነት ምን ምክንያት አለ? ምን ምክንያት የለው። ከትዕቢት በቀር የሚያተርፈው ምንም ነገር የለው። ስለ ራሱ እንኳን ሙሉ እውቀት የለውም ሰው ወይ ክርስቲያኖች። ስለዚህ ሰው በእውቀት ሊመካ አይችልም። አስደናቂው ግን ሌሎች ስለ እኔ የሚያውቁት እኔ የማላውቀው መኖሩ አስገራሚ። ለዚህ ነው ሰዎችን መስማት ያለብን። ምንም ያህል አዋቂዎች ብንሆን፣ ምንም ያህል አረጋውያን ብንሆን፣ ምንም ያህል ሌሎች የምንጠቅም ብንሆን፣ ግን ደግሞ ከሌሎች የምንጠቀመው ሌላ እውቀት አለ። ታውቃላችሁ፣ የማናስተውለው ድክመት አለ፣ ልንማረው የሚገባ ነገር አለ። ስለዚህ ማንም ሰው በእውቀት ሊመካ አይችልም። እግዚአብሔር በእውነት ለሁላችን አስተዋይ አእምሮን ያድለን። እና አንዱ ትልቁ ነገር ትዕቢት ነው፣ የኃጢአት ሁሉ መነሻ ትዕቢት። ያልገባበት ሊገባበት የማይችል ኃጢአት የለም ቅዱስ ባስልዮስ እንዳለ። ሁለተኛው የብዙ ኃጢአት መግቢያ ደግሞ ምግብ ነው። ምንድን ነው? አዎ ምግብ ችግር አይደለም፣ ምግብ ችግር አይደለም፣ ግን አመጋገቡ ችግር ይሆናል። ዛሬ የጾም ወቅትም ስለሆነ በእኛ አማርኛ ብዙ ላይ ግልጽ ይችላል። ሆዳምነት ታውቃላችሁ። ሆዳምነት ማለት ብዙ መብላት ብቻ አይደለም። ሆዳምነት ማለት ብዙ መብላት ብቻ ሳይሆን ከሰው ሁሉ የተለየ ለምግብ ለመብላት መጨነቅ። አሁን ጾም ሲገባ አንዳንዶቻችን ይህ ማለት ንጹህ ምግብ አንብላ ማለት አይደለም፣ እንደዚህ ጤንነት የሚያጓድል ነገር እንብላ ለማለት አይደለም። ግን አንዳንድ ሰው አእምሮ ይጨነቃል። ምንድን ነው መብላት ያለብኝ?
ምን ለማግኘት ያለብኝ? አይኑ ራሱ ገበታው ካልሞላ ደስ የማይለው ሰው አለ። ደግሞ አንዳንዴ እኮ መጠን ማረቅ ጥሩ ነው። እውነቱን ለመናገር ሳይንሳዊ በሆነ መንገድም ብናየው ምንበላው ሰውነታችን ከሚያስፈልገው በላይ ነው፣ ወይም ለሰውነታችን ጉዳት ከማምጣት በቀር ጥቅም የማይሰጥ ብዙ ምግብ እንበላለን። ግን የኃጢአት ሁሉ መግቢያው ይሄ ነው። ይገርማቸዋል። ምግብ ነው ብዙ ነገሮች። ስለ ምግብ ያለን አስተሳሰብ፣ የት እንብላ፣ ለየት ያለ ቦታ እንብላ፣ መጨነቅ፣ እንዴት ያለ ምግብ ነው የምበላው ብሎ ስለ ምግብ ማሰብ፣ መጨነቅ። ይህ ማለት አታስቡ፣ አትስሩ ጨርሶ ለማለት አይደለም። ግን በቃ ለየት ያለ ነገር ለመብላት መጨነቅ። አሁን የአፍኒንና የፊናስ ጉዳይ እኮ ነው። የተፈቀደላቸዋል። ከተፈቀደላቸው ውጭ ለየት ብለው መብላት ይፈልጋሉ። ይገርማቸዋል። አፍኒንና ፊናስ ብቻቸው ልናወግዛቸው አንችልም። ለየት ብለን መብላት የምንፈልግ ሰዎች አለን። የተለየ ጓዳ የምንፈልግ ሰዎች አለን። ስጋ ቤት እንኳን ስራዬ ብሎ ሄዶ የተለየ ቁርጥ የሚፈልግ ሰው አለ። መቼስም በሬውን አትሆን እንግዲህ ብንጨነቅ ምንም እኮ የተለየ ነገር አንፈጥርም። ስነ ልቡና ነው። አይምሯችን አይረካ። ከሌሎች ሰዎች የተለየ ቁርጥ ስላገኘ ብቻ የሚረካ ሰው አለ። የተለየ ጤንነት ግን አያገኝም። የተለየ ጉልበት አያገኝም። አያገኝም፣ በእርግጠኝነት አያገኝም። ወይም ለሰውነቱ ከሚያስፈልገው በላይና አላስፈላጊም። ጭንቀት፣ ስለ ምግብ ጭንቀት። ሌላ ይመስላችኋል? የአፍኒንና የፊናስ ኃጢአት ሌላ አይደለም። ይኸው ሁላችንም የምናደርገው ቤተ መቅደስ ስላልሆነ ካልሆነ በቀር ይሄን የምናደርገው ለመስዋዕት ከመጣው ውስጥ የምናደርገው ስላልሆነ ካልሆነ በቀር ምንም የተለየ ነገር አላደረጉም የምናደርገው ያ። ምክንያቱም ቤተ መቅደስ ውስጥ ውጭ ነው እንዳለ የእኛ ሰውነትን ክርስቶስ ቤተ መቅደስ ስላደረገው ቤተ መቅደስ ውስጥ ነው የምንፈጽመው። እኛው ላይ ነው የምንፈጽመው፣ እኛው ላይ ነው የምንበድለው። እግዚአብሔር ለሁላችን ማስተዋሉን ያድለን። ሁለተኛው የአፍኒንና የፊናስ ኃጢአት ሌላ አይደለም። የእነሱ ብቻ አድርገን አንውሰደው። ለማ ይህ ሁላችን የተለየ ነገር የመብላት ፍላጎት፣ ቀድሞ የመብላት ፍላጎት፣ መርጦ የመብላት ፍላጎት። የኃጢአት ሁሉ መግቢያ ይሄ ነው። ይሄ ስስት ነው። የተለየ የዝሙት ፍላጎት ያመጣል። የተለየ የርኩሰት ፍላጎት ያመጣል። መግቢያው ይሄ ነው። መነሻው ምግብ። ምግብና ትዕቢትን የተቆጣጠረ ሰው ማንኛውንም ኃጢአት ለመቆጣጠር እግዚአብሔር ራሱ ተጨማሪ ኃይል ይሰጠዋል። ሁለቱን ለመቆጣጠር አምላካችን እግዚአብሔር ይርዳል። ይሄን ካደረጉ በኋላ ምግብ ወደሚያመጣው ሂደት ያለ። አሁን ለምሳሌ ምግብ ከበላን ከጠጣን የማይቀሩ ሂደቶች አሉ። አንደኛው መጸዳዳት ሊቀር ይችላል። ይችላል ወይ ሰው እበላለሁ እጠጣለሁ ይህን ግን አላደርግም ማለት ይችላል? ልክ እንደዚያው ከመጠን እየበላ ከመጠን በላይ እየበላን እየጠጣን ያልተመጠነ እየበላን እየጠጣን ልክ እንደ መጸዳዳት አናያቸውም እንጂ የማይቀሩ ኃጢአቶች አሉ። ምግብ ጎትቶ የሚያመጣቸው ዝሙት አንዱ ነው። ለምሳሌ ሰው ምግብ ሰውነቱን ሳይገታ በጾም መኝታ መለየት አይችልም። ዝሙትን መግታት አይችልም። ትኩራትን፣ ዱላን፣ ጸብን፣ ግጭትን፣ ግልፍተኝነትን፣ ትኩሳትን ማለት ኃጢአት ከምግብ ጋር የተገናኘ። ሆዱን የተቆጣጠረ ሰው ማንኛውን ነገር መቆጣጠር ይችላል። በጣም ከባድ ኃጢአት ነው። ለዚህ ነው እነዚህ ሰዎች ወደ ሶስተኛውና ከባዱ ኃጢአት ሄዱ። ወደ ቤተ መቅደስ ውስጥ ንስሐ ሊገቡ የመጡ ሴቶች ጋር እስከ መዳራትና እስከ መተኛት ደረሱ። በልተዋላ፣ ብርንዶ ብርንዶ በልተዋላ፣ ጠጥተዋላ። ሰውነት ከበላን በኋላ እኮ ተፈጥሮ ነው ራሱ ሰውነታችን ይሻይ። እየበላን እየጠጣን እንዴት እሺ ይላል? ይሻይ እየጠጣ እንደዚህ ወደ ውጭ አልወጣም ፍሳሽ አላፈስ የሚል ሰው እንደሌለ ሁሉ ልክ እንደዚያው መርጦ እየበላ ከኃጢአት እንዴት መቆጠብ ይችላል? አይችልም። መርጠ ትበላለህ፣ መርጠ ኃጢአት ትሰራለህ። እንዴት ሆኖ ይቻላል? መጀመሪያ እንደ ባልቦላ እንደ ውሃ ቧንቧ መቆጣጠሪያ የብዙ ኃጢአት መቆጣጠሪያው ምግብን አመጋገብ መቆጣጠር። እሱን ከተቆጣጠር ሌሎቹ ጸጥ ይላሉ። ኬት ይመጣሉ። ለዚህ ነው አያችሁ ትዕግስት አሳጣቸው። ከቤተ መቅደስ መውጣት እስከማይችሉ ድረስ ፊት ለፊታቸው ይህን ለኃጢአት መናዘዝ የመጡትን ሰዎች ተጨማሪ ኃጢአት እስከ መስራት ደረሱ። እግዚአብሔር በዚህ አዘነ። እግዚአብሔር በዚህ አዘነ። እንደዛ ነው። አሁን ቤተ መቅደስ ውስጥ ለአምልኮ እንመጣለን፣ ግን በስንት ጉዳይ ነው የምንጣለው? በስንት ጉዳይ ነው የምንጨቃጨቀው? በስንት ጉዳይ ነው የምንካሰሰው? የሀሳብ ልዩነት ለምንኖር አይደለም፣ በትዕግስት መነጋገር ለምን ያቅተናል? አብጧላ ሰውነታችን አልተገራም።
አልተገራም፣ አልተቀጣም፣ አልተሰራም። አርቀና ነው እኛ ውስጥ ያለ እኛ ጋር ያለ ነው እለት እለት የምንፈጽመው። እግዚአብሔር በእነዚህ ነገሮች ተሰለ። ስለዚህ ምን አደረገ? በእስራኤል ላይ በሙሉ ተቆጣ። ለምንድን ነው በእስራኤል ላይ ተቆጣው? አንደኛ የእስራኤል መሪዎች እነሱ ናቸው። እየሰማችሁ ነው አይደል? እነሱ ናቸው በነፍስ በስጋ የሚመሯቸው። አንዱ መስፍን ነው፣ አንዱ ካህን። መሪ ሲበድል፣ ህዝብም ሲተባበር እግዚአብሔር በህዝብና በሀገር ላይ ጥፋት ያመጣል። እንደኛ እንደ ኢትዮጵያ ምንም የሚሸሸው ነገር አይደለም። በእስራኤልም ታሪክ ተደጋግሞ ይሄ ነው የተከሰተው። በኢትዮጵያም አሁንም የተከሰተው በዚህ ነው። ወደፊትም ከትዕቢት ካልወጣን ከዚህ አልወጣም። ስለዚህ እግዚአብሔር ፍልስጤምን አስነሳባቸው፣ ደካሞቹን ኃይል ሰጥቶ። አባታቸው ኤሊ አርጅቶ ሰማ በደላቸው፣ ግን ልጆቹን የምሰማባችሁ ነገር ደስ አይልም ከማለት ያለፈ አስጠንቅቆ ሊገስጻቸውና ወደ ንጽህና ሊመልሳቸው አልደፈረም። ለዚያውም እሱ የተቆጣቸው ከሴቶቹ ጋር በሚያደርጉት ነገር ነው እንጂ በሌሎቹ አልተቆጣቸው። እግዚአብሔር በሽማግሌ አባታቸው ልጆቹን ዝም በማለቱ በዚህ ሁሉ አዘነበት። እየሰማችሁ ነው? ርዕሳችን ታስታውሱታላችሁ? ምን የሚል ነው? ያከበሩኝን መልሱልኝ፣ የናቁኝ ደግሞ። ይሄ ቃል ለኤሊ የተላከበት መልእክት ነው። ለምን? ከእግዚአብሔር ይልቅ ለልጆቹ አይደለም፣ ለልጆቹ አይደለም። አሁን እኛ የምናደርገው እንደዛ ነው። በነገራችን ላይ አብዛኛው አሁን ኢትዮጵያ የክርስቲያን ሀገር ናት፣ እንደዚህ እንደዚህ። ውሸታ መሆናችን ዘንድሮ ታውቋል። ሰው ሁሉም ያደላው ለጎሳው፣ ለጎሳው። ለእውነት አይደለም የምናደላው፣ ለጽድቅ አይደለም የምናደላው፣ ለቅድስና አይደለም የምናደላው፣ ለእርቅ ለአንድነት አይደለም የምናደላው፣ ለጎሳችን ነው የምናደላው። በዚህ በሰሜን ባለው ጦርነት ብቻ እዚህ ራሱ በዚህ የተመላ ነው። እግዚአብሔር በቅዱሳን ጸሎት ባያስታግስልን እኛ እያንዳንዳችን በዚህ በመገናኛ ብዙሃን የምንሰማው ቅጣት ይገባን ነበረ። በእውነቱ ይገባን ነበረ። እውነት ለመናገር ለእኛ የሚበዛ አይደለም። ከኃጢአታችን አንጻር ካየነው፣ ከክፋታችን ካየነው፣ ከትዕቢታችን ካየነው፣ ከዘረኝነታችን ካየነው፣ ከተንኮላችን ብልጠት፣ ከብልጠታችን በእግዚአብሔር ፊት ሁሉ ሳይቀር ብልጥ ለእግዚአብሔር ቤት የተቆረቆሩ እንደመሰሉ ልክ እንደ ቃየን። ቃየን እኮ መጀመሪያ ለእግዚአብሔር መስዋዕት ሲያቀርብ እግዚአብሔር እህል አይበላ ለምን እህል አቀርባለሁ ብሎ ግርዱን አቀረበ ይላል። በጥያቄ ብንመልሰው ቀላል ነው መልሱ። እግዚአብሔር እህል ይበላል አይበላም? ይበላል አይበላም? አይበላም አይደለም እንዴ? ግን ይሄ እውነት እግዚአብሔር እህል የማይበላ መሆኑ፣ እግዚአብሔር እህል የማይበላ መሆኑ መስዋዕቱን ግርድ ሊያስደርገው ብቁ ምክንያት ሊሆን ይችላል እንዴ? እግዚአብሔር እኮ እህል ስለሚበላ አይደለም እህል መስዋዕት ሆኖ የሚቀርብለት። ታዲያ በራሱ ተጠየቅ፣ በራሱ እውቀት፣ በራሱ ሎጂክ ቃየንን ብንጠይቀው እግዚአብሔርን እህል አይበላም ብሎ እህል ከከለከለው ግርድ የሚያቀርብለት ታዲያ እግዚአብሔር ግርድ ይበላል? እግዚአብሔር እኮ ስለሚበላ አይደለም፣ ስለሚበላ አይደለም የሚቀርብለት። አንዳንዴ ይሄ ብልጠቶቻችንን ከእውቀት እና ከአመክንዮ ከምክንያት ጋር የተገናኙ አስመስለን የተሻል የምናስብ አስመስለን የምናቀርብ ደንቆሮ ሰዎች አለን። በሞት ከላይ ሲታይ እውቀት የሚመስል ሲገለጥ ግን ጽኑ ድንቁርና ያለበት ውስጡ ስስት ነው፣ ውስጡ ንፍገት ነው፣ ውስጡ ምቀኝነት ነው። እውነት አይደለም። ላዩ ሲያዩት እውነት ይመስላል። እግዚአብሔር እህል አይበላም ሲባል እውነት ይመስላል። አለመብራቱ እውነት ነው፣ ምክንያቱ ግን ያደለ። በግም እኮ አቤል የሚያቀርብለት እግዚአብሔር በግ ስለሚበላ አይደለም እኮ፣ ስለዚህ አይደለም። እንደዚህ አይነት ብልጠቶች አሉ። የእግዚአብሔርን ቤት እግዚአብሔር ሁልጊዜ የሚያዝነው ማቅረብ ባለመቻላቸው፣ በማናቀርብበት በማናደርግበት ምክንያት ግን እግዚአብሔር እናሳዝነዋል። ብልጠት የተቀላቀለው ስለሆነ እና በእነዚህ አዘነ። እግዚአብሔር ጠላት አስነሳባቸው፣ ጦርነት አመጣባቸው፣ ህዝቡንም ጭምር ለመቅጣት ሀገሪቱንም ለመቅጣት። ለዛ ነው ህዝብና ሀገር አንድ ላይ የተቀጡት። በአንድ ቀን 30,000 እስራኤላውያን ነው በደካሞቹ ፍልስጤማውያን ተመተው የወደቁት። በኃጢአት ምክንያት፣ በትዕቢት ምክንያት፣ ስርዓተ ቤተ ክርስቲያንን በማቃለል ምክንያት፣ በሆዳምነት ምክንያት፣ በብልጠት ምክንያት። እነዚህ ምክንያቶች አሁንም እኛ ጋር። ስለዚህ እግዚአብሔር
ለብላቴናው ለሳሙኤል ነገረው፣ ሳሙኤል ለአባታቸው ለኤሊ ነገረው። ኤሊ ግን ያንን ነገር በአግባቡ አውቆ ልጆቹን ሊገስስ ስላልቻለ እንዲህ አለ። እግዚአብሔር ቃል እንዲህ ይላል፣ የእግዚአብሔርም ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለ ለአባትህ ቤት ተገለጥሁ፣ ከእስራኤልም ነገድ ሁሉ ካህን የሆነች ዘንድ በመሰዋው ላይ ይሰዋ ዘንድ ዕጣንንም ያጥን ዘንድ ኤፉድንም በፊቴ ይለብስ ዘንድ ለእኔ መረጥሁት። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባትህ ቤት ሰጠው፣ በማደሪያ ያቀርቡት ዘንድ ያዘዝሁትን መሥዋዕቱንና ቁርባኔን ስለምን ረገጣችሁ? እንድትወፍሩ የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችን ለምን አከበርህ? ስለዚህም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊት እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። እነሆ ለቤትህ ሽማግሌ እንዳይገኝ ክንድህን የአባትህንም ቤት ክንድ የምሰብርበት ዘመን ይመጣል። በእስራኤል በረከት ሁሉ በማደሪያዬ ጠላትህን ታያለህ፣ በቤትህም ለዘላለም ሽማግሌ አይገኝም። ከመሠዊያዬ ያልተቆረጠ ልጅ ቢገኝ ዓይንህን ያፈዘዋል፣ ነፍስህን ያሳዝናል። ከቤትህም የሚወለዱ ሰዎች ሁሉ በጎልማስነት ይሞታሉ። ይህ በሁለቱ ልጆችህ በአፍኒንና በፊናንስ ላይ የሚመጣ ለአንተ ምልክት ነው፣ ሁለቱ በአንድ ቀን ይሞታሉ። የታመነም ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔ የታመነ ቤት እሰራለታለሁ፣ ዘመኑ ሁሉ እኔ በቀባሁት ሰው ፊት ይሄዳል። ከቤትህም የቀረው ሁሉ ይመጣል፣ በፊቱም ሰግዶ ቁራሽ እንጀራ እበላ ዘንድ ከካህናት ወደ አንዲቱ ዕጣ እባክህ ስደደኝ ብሎ አንድ ብር አንድ እንጀራም ይለምናል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ስትሰሙት አሁን ስለ እኛ የተጻፈ ይመስላል አይመስልም? ይመስላል። ወጣቶች ሁሉ በጎልማስነት ይሞታሉ ይላል። ይሄ ጦርነት እኮ እያደረገ ያለው ይሄ፣ በዚህም በዚያም ጎልማሶች ይሞታሉ። እንደ ፖለቲካ ካየነው ለሀገር አንድነት ለዚህ ትክክል ነው፣ ግን ኃጢአታችን ያመጣው ቤተ መቅደስ ውስጥ የምንፈጽመው በደል ያመጣው ለማወፈር የምንበላው መብል ያመጣው ቅጣትና መቅሰፍት ነው። ሟቾቹ አሁን የሁላችን ሞት ነው የሚሞቱት። ስደተኞቹ የሁላችን ስደት ይሰደዳሉ። የሚደፈሩ ስለ ሁላችን ይደፈራሉ። የሚንገላቱት የሁላችን እንግልት ይንገላታሉ። እግዚአብሔር የእነሱን ተቀብሎ ሁላችንንም ይቅር ይበለን። በቸርነቱ ክርስቲያኖች እግዚአብሔር የሚለው ይህን ያከበሩኝን አከብራለሁ። ይህ ኢትዮጵያ እግዚአብሔር ንቀዋለች። መሪዎቿ እግዚአብሔር ንቀውታል። ይህን ልንደብቀዋቸው ንቀውታል። ካህናትን ንቀዋል። ቤተ መቅደስን ንቀዋል። ጳጳሳትን ንቀዋል። አራግሰዋል። አንዳንዶቹን እየገዙ ለፖለቲካ ጥቅም መሰለያ አድርገዋቸዋል። ረጅም ዘመን የኢትዮጵያ ቤተ መቅደስ ተንቋል። ክህነት ተንቋል። መስዋዕት ተንቋል። ስርዓት ተንቋል። ገዳም ተንቋል። የአብነት ትምህርት ቤት ተንቋል። ሁሉ ነገራችን ተንቋል። እግዚአብሔር ቅጣት አመጣ። ብዙዎቻችን አፍዘናል። በየስፍሩ በቄስ የሚያፌዘው ሰው ብዙ ነው። በአገልጋይ የሚያፌዘው ብዙ ነው። በእግዚአብሔር ቃል ጭምር የሚያፌዘው ሰው ብዙ ነው። እግዚአብሔር ተንቋል። በምድራችን ንቀነዋል። በድርጊታችን ንቀነዋል። ተሳልቀንበታል። አፍዘንበታል። ስለዚህ እግዚአብሔር ስለ ቅዱሳኑ ብሎ ባይምረን እንደ ሎጥ ዘመን ያጠፋን ነበረ። እስራኤልን በነቢዩ ሕዝቅኤል እንዲህ ብሏቸዋል። ሕዝቅኤል 14 ላይ በእውነት ይህን ሕዝብ አልምረውም። ወዳጆቼ የታመኑ አማላጭ አለ። ኢዮብ፣ ኖህ፣ ዳንኤል እንኳ ቢመጡ እነሱን ምሬ ሕዝቡን አልምርም አጠፋዋለሁ አለ። የቤተክርስቲያን ሊቃውንት መተርጉማን ይህን ሲተረጉሙ እነዚህ ሶስቱን ያነሳበት ሶስቱን በታላላቅ የጥፋት ዘመን የኖሩ ናቸው። ኢዮብን፣ ኖህን እናውቀዋለን። በኖህ ዘመን ምድር ጠፍታለች አልጠፋችም?
ኖህና ቤተሰቡ 8 ሰዎች ቀርተዋል። ኖህ ምድሪቱ ከመጥፋቷ በፊት ያውቃታል። በኃጢአቷ ስትጠፋ ጥፋቷ መርከብ ላይ ሆኖ አይቷል። በመርከብ እየተዘ እንደገና ውሃው ደርቆ የመሬት ልምላሜዋ ተመልሶ በመርከብ የደበቃቸው እንስሳት፣ አራዊት፣ አዋፍ ሁሉ ወጥተው እንደገና ተባዝተው እጽዋቱ በቅለው እንደገና የምድር ህይወቷ ሲመለስ አይቷል። ኢዮብ ደግሞ እጅግ ባለጸጋ ነበር። 10 ልጆች ነበሩት። ጧት ማታ ይሰዋ ነበር፣ ጧት ማታ ያመሰግን ነበር። በክብር በጸጋ በደስታ ይኖር ነበር። ግን ሰይጣን ፈተነው፣ መቅሰፍት አመጣበት። 10 ልጆቹ አንድ ቀን አንድ ቤት አለቁ። ሀብት ንብረቱ በአንድ ዕለት ጠፋ። ጤንነቱ በአንድ ቀን ተቃወሰ። ከራስ ጸጉሩ እስከ እግር ጥፍሩ ድረስ በደዌ ተመታ። ጥፍሮቹ ፎላልከው ማከኪያ አጥቶ በገል እስኪያገል፣ ትል ከሰውነቱ እስኪወጣ፣ ሰዎች እስከሚጸየፉ፣ ውሸታ፣ ያንተ መስዋዕት አልሰራም፣ ያንተ እግዚአብሔር ማምለክ አልጠቀምም፣ ብትሆን ኖሮ እንዲህ አይሆንም ነበር ብለው እስኪሳለቁበት ድረስ መሳለቂያ ሆነ። ስለዚህ ጤንነቱን ያውቀዋል፣ ሀብቱን ያውቀዋል፣ ክብሩን ያውቀዋል፣ ከነ ልጆቹ ህይወቱን ያውቀዋል። በኋላ ደግሞ ሁሉንም አጥቶ ያውቀዋል። ከነፍሱ መውጣት በቀር ምንም እስከማይቀረው የብብቱ ወብብቱ የምትተኛው ሚስቱ እስከምትናገረው ድረስ ሁሉን አጣ። ኢዮብ ሀብት አጣ፣ ልጅ አጣ፣ ሰው አጣ፣ ጤና አጣ፣ ሁሉን አጥቶ አይቶታል። እንደገና እግዚአብሔር ይቅር አለው። በዮርዳኖስ ወንዝ ታጠበ፣ ጤናው ተመለሰለት፣ ሚስቱን ባረከለት፣ ሌሎች የበረከት ልጆች ሰጠው፣ ሀብት ንብረቱ ከድሮ 2 እጥፍ አድርጎ ሰጠው። አያችሁ፣ የመጀመሪያውን ያውቀዋል፣ ውድቀቱን ያውቀዋል፣ ትንሣኤውን ያውቀዋል። ዳንኤል ደግሞ በባቢሎን ድርቆ በፊት እስራኤልን ከነ ክብሯ ያውቃታል፣ ከነ ገናንነቷ ያውቃታል። የእስራኤል ትምክህት እንደ ኢትዮጵያ አይነት እነት። በነገራችን ላይ እኛ ኢትዮጵያውያን ዘርም ስላለን ይመስለኛል ትምክህታችን ከእስራኤል ጋር በጣም ይመሳሰል። አሁን እስራኤል ከእግዚአብሔር በላይ በመቅደሱ ይመኩ ነበር። ከእግዚአብሔር በላይ መቅደሱ የተፈለገው ማንን ለማምለክ ነው? እግዚአብሔር። ይኸው የአላቅሳ መስጊድ እስኪሰራበት ድረስ መቅደሱን አፍርሶት የቀረው ከእግዚአብሔር ይልቅ በመቅደሱ ስለሚመኩ ነው። እግዚአብሔር በምንም መንገድ ትምክህት አይወድ። አንድ ሶርያዊ ሊቀ ጳጳስ እንዲያውም የእግዚአብሔር እስከምን ድረስ ትዕቢትና ኩራትን እንደሚጠላው ሲናገር ምን ይላል? መዝሙራችን ልዩ ነው። የዛሬው መዝሙራችን እንዴት ደስ ይላል! ማለት ትዕቢትና ኩራት ነው እግዚአብሔርን ያሳዝነዋል። ዝም ብለህ ዘምርለት፣ እግዚአብሔር ይቀበልልህ በትህትና ይላል። እግዚአብሔር በምንም መንገድ በልቡናችን ውስጥ የምታድር ትዕቢትን ይጠላል። አቤት ዝማሬያችን! እኛ ያሬዳዊ ዝማሬ አቋቋሙ፣ ማህሌቱ፣ ወረቡ፣ እኛ ኢትዮጵያ ምናምናችን፣ የአክሱም መቅደስ፣ የላሊበላ እንዴ! ክርስቶስ የሞተለት መቅደስ ሰውነትን እያፈረስ ስለ ላሊበላ ብትናገር እግዚአብሔር የሚሰማ ይመስላል? ስለ አክሱም ብንናገር የሚሰማን ይመስላችኋል? ስለ ጣና ገዳማ፣ ስለ ብርብር፣ ስለ አዳዲ ብንናገር እግዚአብሔር የድንጋይ ችግር አለበት እንዴ? ሐዋርያቱ ሳይቀር እኮ በዚያ የእስራኤል ትዕቢት ተማርከው አየኸው የቤተ መቅደሱ ሞት አሉት በደብረ ዘይት ተራራ። እውነት እላቸዋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያላቸው። ይፈርሳል። ምንም የሚያስመካ ነገር የለም በዚህ ምድር ላይ። ሊያስመካ የሚኖረው የሚገባው የሚመካ ቢኖር በማን ይመካል የተባለ? በእግዚአብሔር። በመቅደስ ልንመካ አንችልም። በዜማችን ልንመካ አንችልም። በማህሌታችን ልንመካ አንችልም። ከፕሮቴስታንት እንሻላለን ብለህ በመመካት የተሻለ ኦርቶዶክስ አማኝ ሆነ አትችልም። አትመካ ወዳጅ። ትምክህት ጥፋት ነው የሚያመጣው። እስራኤል በትምክህታቸው ስንት የጠፉ እየተመኩ እንደኛ ኧረ ኦርቶዶክሱ ክርስቲያኑ ነው የሚያልቀው ይላሉ ክርስቲያኖች። አዎ ትዕቢተኛውም ኦርቶዶክሱ ነው፣ በሞቱ ትምክህተኛውም ኦርቶዶክሱ ነው። ትግሬው አክሱም በቃ እንዴ ከታቦተ ጽዮን ከምን እየተለየ ትመስለዋለች? በዚህ አማራው በሌላ ይመካል፣ በዚህ ኦሮሞ በሌላ ይመካል፣ ጉራጌው ትዕቢት ብቻ። ምድሪቱም ትዕቢት ሞላት፣ ኩራት ሞላት፣ ልዩነት ሞላት። አቤት ስናሳዝን! ለዚህ ነው ዳንኤልም ይመጣ ያለው። ዳንኤል እስራኤል በቤተ መቅደስ ሲመኩ ያውቀዋል፣ ውበቱን ያውቀዋል፣ ገናንነቱን ያውቀዋል። እስራኤል ይጀንናሉ፣ በዓለም ላይ እንዲህ ያለ አሸናፊ ታቦት መቅደስ ያለው እንደዚህ እያሉ። ለዚህ እኮ ነው ለዘላለም ከእናንተ ትሰወራለች ተባለ። እንደ ተሰወረች ቀረች፣ አጥቷል። በትምክህታቸው ምክንያት፣ በትዕቢታቸው ምክንያት እስራኤል አጠፋት፣ ከነሱ አሸሻት፣ ወደ እግዚአብሔር ወደ ኢትዮጵያ ሰደዳት። አሁንም ኢትዮጵያውያን ትዕቢት፣ ኩራት፣ ፉከራ፣ ድለቃ፣ ማስተዋል የሌለ እግዚአብሔር ጣዖታት ናቸው። ዘፈን ድብልቅልቅ ያለ ነገር የሚወዱት ጣዖታት ናቸው። እግዚአብሔር ጸጥታ፣ ትዕግስት፣ የማስተዋል አምልኮ ነው የሚወደው። እኛ ቃሉ ቃለ እግዚአብሔር ነው እንጂ ድርጊቱ የጣዖት ቤት ነው የሚመስለው። ወረቡ ራሱ ድለቃ፣
ባንድ መስሏል እኮ አሁን ምኑን እንደብቀዋለን? እግዚአብሔር የሚወደው የሚያስን የኛን ፍላጎት ለማርካት እየዘለል እየደለከ የምንደልቀው ለኛ ፍላጎት ነው ለእግዚአብሔር አምልኮ አይደል? ትዕቢት የሁሉ የጥፋት ምልክት። ምክንያታችን ብዙ ነው። በጣም ብዙ ጥፋት ነው ያለብን። ብዙ በደል ነው ያለብን። ታቦቱ ጽዮንን ያስማረከው ለዚህ እስራኤል እንደዛ በዚያ በትዕቢቷ ምክንያት ቀዳማዊ ግብሯን ዳንኤል ያውቃል። በኋላ ደግሞ ጠፍታ ተመዝብራ ቤተ መቅደሱ ፈርሶ እስራኤል ፈልሰው ባቢሎን ወርደው ተዋርደው እንደ ገል እየተቀጠቀጡ እንደ ሰብ እየቀለጡ እየተረገጡ እየተጨቆኑ እያለቀሱ ፋርስ የወረዱት አስከሬናቸው እንኳን መንገድ ላይ ጥሎ አልነሳም። 70 ዓመት ሲቀጠቀጡ ያውቃቸዋል። አልቅሶ ዳንኤል አልቅሶ አልቅሶ ሱባኤ ገብቶ በሱሳ ግንብ አዝኖ እስከ መቼንም አትምረብ ብሎ እነ ገብርኤል እነ ሚካኤል እያጽናጹ አይዞ በርታ በተለይ በፋርሱ ንጉሥ ላይ ያደረው ሰይጣን አያስጨከነው አስከሬን መንገድ ላይ የሚያስጎትተው አንስቶ የቀበረው ሁሉ መልሶ የሚያስገድለው እጅግ እንደኛ አይነት ጭካኔ ካለ ያ ሁሉ ከትዕቢታቸው የመጣው። ከሰባ ዓመት በኋላ እንደገና እግዚአብሔር በምሕረት ጎበኛቸው፣ ታረቃቸው፣ ከግብፅ ከፋርስ ከባቢሎን አወጣቸው፣ ወደ እስራኤል መለሳቸው። እንደገና ኢየሩሳሌም ተሰራች፣ ቤተ መቅደሱ ዘሩባቤል አነጸ። እንደው ተመለሰውን ብዙ ችግር ነበር። ይሄን ያውቃል ዳንኤል። ኢየሩሳሌም ከጥፋቷ በፊት፣ በጥፋቷ ጊዜ፣ ከጥፋቷ በኋላ እንደገና ተሰርታ። ስለዚህ ሶስቱ ኢዮብ፣ ኖህ፣ ኢዮብ፣ ዳንኤል ሶስቱም ቅድመ ጥፋት የሚያውቁት ህይወት አለ፣ ጊዜ ጥፋት የሚያውቁት አለ፣ ድህረ ጥፋት የሚያውቁት አለ። እንደገና በትንሳኤ ይሄን ያዩ ለዚህ ያበቃቸው እነዚህ ሶስቱ ናቸው። ይሄን ሶስት ነገር ለማየት ነው። እነዚህ ያሉ ታላላቅ አባቶች እንኳ ቢመጡ እስራኤል አልምርም አጠፋቸዋለሁ አለ እግዚአብሔር። ይሄን ያለው በሕዝቅኤል ነው። ሕዝቅኤል በምርኮ ዘመን ነቢያት ነው። እነሱ በዚያ ዘመን ነው ያሉ። ይሄ ስለ ሁለት ነገር ነው የተነገረው። አንደኛ ለእስራኤል ዘስጋ ነው፣ በኋላ በክርስቶስ ዘመን እንደሚጠፉ ለመናገር አይመለሱም አነሱ። ሁለተኛው ስለኛ ስለ አዲሱ ተዋጽኦ ስለ አዲሱ እስራኤል ስለ ቤተ ክርስቲያን ነው። እማንመለስ ከሆነ እንጠፋለን። የሆነውም እንደዛ ነው። ቤዛንታይንን ያህል የአሁኑ ኢስታንቡል ያለበት ቁስጥንጥንያ ያገናንነት ያዝና የሐዋርያት በዓለም በሰበኩበት አጽማቸው ወድቆ ነበረ። ቆስጠንጢኖስ ከዓለም አጽማቸውን የቅዱሳን ሁሉ አሰብስቧል። የስንቱን ታሪክ የስንቱ ቅርስ ቤዛንታይን ገብቶ ነበረ። በኋላ ትዕቢት ጸናባቸው፣ ተገዳደሩ። ልክ እንደ እስራኤል ቤተ መቅደስ አሁን መስጊድ ኤርዶጋን ያደረጋት ከዚያም በፊት የነበረችው ይችኛዋ በአጼ ካሌብ ዘመን የነበረው ተመልከቱ፣ በአጼ ካሌብ ዘመን የነበረው ዮስጥንያኖስ ያሰራት ካቴድራል ናት። አሁን የምትጎበኘው አሁን ኤርዶጋን መልሶ መስጊድ ያደረጋት ኢስታንቡል ያለችው ሀያ ሶፊያ ወይም በእኛ ሀጊያ ሶፊያ እንላታለን። ሆሊ ዊዝደም ቅዱስ ጥበብ ማለት ሶፊያ ማለት ጥበብ ማለት። ተመኩ እነሱ ትንክታቸው ሰማየ ሰማያት ወጣ። ብዙ ታሪክ አላቸው። ይሄው ቱርኮችን አስነስቶ አጠፋቸው። የእስላም ሀገር ሆነች። 99.9% አሁን የእስላም ሀገር ናት። ያ 100% የክርስቲያን ሀገር፣ ያ የነ ዮሐንስ አፈወርቅ ሀገር፣ ያ የነ ባስሌዮስ ሀገር። አሁን ያ ቱርክ የምንለው 318 ሊቃውንት የተሰበሰቡበት ቦታ ኒቄ ያለችው እዛ ውስጥ ነው። ቁስጥንጥንያ ያለችው እዛ ውስጥ ነው። ኬልቄዶን ያለችው እዛ ውስጥ ነው። እንቆራ ያለችው እዛ ውስጥ ነው። እዛ ሀገር ያልተደረገ ምን ታሪክ አለ? የክርስትና ጠፋ ጠፋ። እግዚአብሔር አያዳላ ምንገራችሁ፣ ያጠፋል ካልተመለስን ያጠፋናል። እኛ እነዚያ ሁሉ ቅዱሳን የነበሩበት ስንት ታሪክ ያለው ሀገር ነው። እነ ኤፌሶን ያሉበት እነ ዮሐንስ ወንጌላዊ የሰበኩበት ሰው ካልትቢት ማያጠፋው ጥፋት ነው። ለዚህ ነው እግዚአብሔር ያከበሩኝን አከብራል። እንታባያለን። እግዚአብሔርን ከማክበር ይልቅ ራሳችን ማክበር በታሪካችን ልንማርበት ሲገባ እንኮራበታለን። እግዚአብሔር ነው ያሰራው ያን ታሪክ በቅዱሳን አድሮ። የላሊበላን ህንፃ ያሰራው እኮ እግዚአብሔር አይደለም እንዴ? ታዲያ እግዚአብሔርን ትተን ልንኮራበት እንችላለን? የአክሱም ቅርጻ ቅርጾች ያሰራ ቤተ መቅደሱን ያሰራ። ለዛ እኮ ነው ያ ቅድም ዶክተር ቴዎድሮስ የነገረን የመጀመሪያው ቤተ መቅደስ እኮ በዮዲት የፈረሰው በትዕቢት ምክንያት፣ በኃጢአት ምክንያት። ክርስቲያኖች እግዚአብሔር እንደ ትዕቢት ሊጠላ ያለ እመኑኝ። ያሁኑ እንዲሁ አሁን እኔ ተሳስቼ ሊሆን ይችላል። አሁን የኢትዮጵያን እንኳን የቅርቧን የዝችን አንድ ዓመት ጦርነት ብናየው ትዕቢትን እንደ ተራራ ገዝፎ እናየዋል። መጀመሪያ እዛ ሰሜን ኢትዮጵያ ያሉ ወንድሞቻችን ኮሩ። ባሰለጠኑት የሰራዊት ብዛት፣ በታጠቁት ሮኬትና ሚሳይል፣ በስልታቸው፣ በዲፕሎማሲያቸው፣ በገንዘባቸው፣ በብልጠታቸው
አይደለም አዲስ አበባ ያለው መንግስት ምስራቅ አፍሪካን በሳምንት እንቆጣጠራለን ነበር። በሚዲያው ተ በአጭር ጊዜ መጠናቀቅ አለበት። አቤት አቤት ወገን ወገን ያንተን እግዚአብሔር በሶስት ሳምንት አመድ ያደረገው እግዚአብሔር ያንተን ሲያስተነፍስ አዲስ አበባ ያለው ደግሞ ትቢቱ ጨመረ። እነ ድልቁርሱ እነ አንበሳው እነ ግስላው የተባለ ትቢት እንደ ላይ ወደ እንደው ተወጣ። ይኸው አምጥቶ ስሩ ሸቆጠለት። እግዚአብሔር ትቢት ይጣላል፣ ትቢት ይጣላል። ሁላችንም ትቢተኞች። ማን በማን ላይ ነው የሚታበየው? ማን በማን ላይ? ጥፋታችን የትቢታችን ውጤት፣ የመሪዎች ትቢት፣ የካህናትም ጭምር ትቢት። አቤት ያለብን ስህተት! የሁሉም አይደለም፣ አብዛኛው ዝምተኛውና ትሑቱ ድምፁንም አንሰማው። መቃብሩ የገብቶ ዳዊት እየደገመ ነው፣ ስለ ሁላችን እያዘን እያለቀሰ ነው። ግን አሉ ከካህናት ወገን ከአክቲቪስት ከፖለቲከኛ የበለጡ በዚያም በዚህም በዚያም በዚህም። ክህነት ለምን እንደተሰጠ ረስተው ለማዳን መሆኑን ለስርየት መሆኑን ለይቅርታ መሆኑን ለተግሳጽ መጀመሪያ ጀግና ከሆኑ መገሰጽ ሲታበይ ልጁ ከሆነ ወንድሙ ከሆነ ኤሊ ዝም እንዳለ ለምን ዝም ይላል? ሁሉንም መገሰጽ ነው፣ ሁሉንም መናገር ነው። አያድንን፣ ዘራችን አያድንን፣ የትላንት ታሪክ አያድንን፣ ትዕቢት አያድንን፣ መሳሪያ አያድንን። ምናየው እኮ ይሄ በሳምንት ተንደርድር እንደው ይገርመኛል። ከተሸነፉ በኋላ በተሸናፊው የኛው ትዕቢተኛው ተሸነፈ ይደንቃለት። የትዕቢት ውጤት ትዕቢት ማንንም ሰው አያድንም። በእውነቱ የሚያድነን ጽድቅ ነው፣ የሚያድነን ትህትና ነው፣ የሚያድነን ፍቅር ነው፣ የሚያድነን እውነት። መመለስ አለብን እኛም ሰዎች። ይሄ እግዚአብሔር ቤተ መቅደስ ነው። ሌላ ልናቀነቅንበት ልንዘፍንበት አንችልም። እውነት መነገር አለበት፣ መመለስ አለበት። እግዚአብሔር ትዕቢተኞችን ይቃወማል። ብዙ ትዕቢተኞች ተዋርደዋል። ሰናክሬም ትዕቢተኛ ነው። በ185,000 ጦር ተመክቶ መጣ። ሕዝቅያስ መጀመሪያ ታበየ። ሕዝቅያስ በነገራችን ላይ ታበየ ነው። ልክ ኩራቱን ጥሎ ወድቆ ንስሐ ሲገባ እግዚአብሔር ከትሑቱ ከሕዝቅያስ ጋር ሆነ። ያኛው ተመካ። ማን ያድንሃል? ማን ያድንሃል? እስኪ ማን ነው የሚያድንህ? ከእጄ የሚያድንህ አንተ እግዚአብሔር የምትለው ሊያድንህ ነው አለ። የእኛ መሪዎች እንደዚህ እኮ ነው የሚሉት። በእውነት በሚዲያ አይነገርም እንጂ በእግዚአብሔር ላይ ያላቸው ተሳልቆ፣ በሃይማኖት ላይ ያላቸው ንቀት የውሸት መሆኑ የሚናገር በጣም ብዙ ነው። እግዚአብሔር ግን በአንድ ሌሊት 185,000 ጦር አመድ አድርጎታል። ይህ ያቁትን ይንቃቸዋል። ከዛ ንጉሱን ደግሞ በልጆቹ አስገደለ። በልጆቹ አሁን አፍኒን ስላልሰማ ዜናውን አፍኒን ፊናስ ስላልገሰጸ ኤሊ የልጆቹ ሞት ሰምቶ ተጠምዞ ወድቆ አንገቱ ተሰብሮ ነው የሞተው። ለዚህ ውርደት ያበቃው ልጆቹ ስላልገሰጸ ነው። እንገስጽ የራሳችን ወገኖች፣ የራሳችን ወንድሞች፣ የራሳችን የጎሳ መሪዎች፣ የራሳችን የምንለ እንገስጻቸው። ይበቃቸዋል ትዕቢት፣ ይበቃቸዋል ብልጠት፣ ይበቃቸዋል ትምክህት። ኢትዮጵያ በእውነተኛ ኢትዮጵያውያን ብቻ ነው የምትድነው። በአስመሳዮቹም በትዕቢተኞቹም በየትኞቹም አትድንም። ታያታላችሁ፣ ኢትዮጵያ ትነሳለች። እንደ ሀገርም አትጠፍም፣ አትፈርስም። እኔ በፉከራ በስሜት የምናገረው አይደለም። የሚጸልዩላት ቅዱሳን ያድኗታል። ምናየው በሙሉ እሱን። የቅዱሳንን ጸሎት ውጤት ግን ለራሱ ወስዶ መታበይ አድንም ያጠፋል እንጂ የጽዮን በዓል የቤተክርስቲያን በዓል ነው የምንለው። ህዝቡን የቀጣው ህዝቡም ስለበደለ መሪዎቹ ስለበደሉ ካህናቱ ስለበደሉ፣ ዛሬም ተካክለን ንስሐ መግባት አለብን። ተካክለን ወደ እግዚአብሔር መመለስ አለብን። የትዕቢት አፋችን መመለስ አለብን። በእውነቱ ሀና እንዳለችው በትዕቢት በኩራት አትናገሩ፣ አንናገር። በእውነት መጽሐፍ ቅዱስ የክርስቲያኖችን ይከለክላል። የተወደዳቸው የእግዚአብሔር ቤተሰቦች፣ ሌሎችን ታሪኮች እያመጣው ብናገር ደስ ባለኝ ነበረ፣ ግን ጊዜ የለም። መሽቷልም በጊዜ መግባት አለብን። አልወስድባችሁም። አንድ ሁለት ጥቅሶችን ግን ማንበብ እፈልጋለሁ። በእውነት አምላካችን እግዚአብሔር እንደው በዓሉን ካከበርን ከበዓሉ ታሪክ ተምረን የምንድንበትን ብልሃት ለሁላችን ያድለን። ነቢየ እግዚአብሔር ኢሳይያስ ላይ እንዲህ የሚል ቃል አለ። ቆይ እሱን ልተወው። ከእሱ ይልቅ መጽሐፈ ምሳሌ ላይ
ኢሳይያስ 23:9 ላይ የክብርን ሁሉ ትዕቢት ይሻር ዘንድ የምድርንም ክብራን ሁሉ ያስንቅ ዘንድ የሰራዊት ጌታ እግዚአብሔር ወስኗል ይላል። ይሄ እግዚአብሔር ወሰነ። ትዕቢተኞችን ያዋረዳል፣ ያስንቃል። ጠቢቡ ሰሎሞን መጽሐፈ ምሳሌ ምዕራፍ 11 ቁጥር 2 ላይ ትዕቢት ከመጣች ውርደት ትመጣለች ይላል። ትዕቢት ከመጣች ማን ትመጣለች? ውርደት። የማይቀር ነገር ይዋረዳል። ትዕቢተኞች ሁሉ ይዋረዳል። እዚሁ ምሳሌ 16:8 ላይ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል ይላል። በግል ህይወታችሁ ሊሆን ይችላል፣ በስራችሁ ሊሆን ይችላል፣ በንግዳችሁ ሊሆን ይችላል፣ በትምህርታችሁ ሊሆን ይችላል። ኩሩ መንፈስና ትዕቢት ውድቀትን ከማምጣት በቀር ትንሣኤና እድገትን ያመጣል። ክርስቲያኖች እግዚአብሔር ከትዕቢትና ከኩራት መንፈስ ይጠብቀን። ታቦተ ጽዮንን ያህል ያስማረከው ትዕቢት ነው፣ ኩራት ነው፣ ሆዳምነት ነው፣ ብልጠት ነው። ክርስቲያኖች ብዙ ሰዎች ያከበሩኝ የናቁኝ ይናቃሉ። አሁን እንዴት ነው ሰዎች የሚንቁት? እግዚአብሔርን እንቀዋለሁ ብለው ነው የሚንቁት? አይደለም፣ ሰውን ሲንቁ ነው እግዚአብሔርን የሚንቁት። ታስታውሳላችሁ አይደለም? ከነዚህ ከታናናሾቹ አንዱን እንዳትነቁ ምን አድርጉ? ተጠንቀቁ። መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ምን ያደርጋሉ? ያያሉና ታናናሹ መስሎ ቢታዩናሉ። በእውቀት ሊሆን ይችላል፣ በሀብት ሊሆን ይችላል፣ በሌላ ሊሆን ታናናሽ የሚባሉት በነገራችን ላይ በሶስት ሊከፈሉ ይችላሉ። አንደኛ በመደበኛው በዚህ ዓለም ለባለጸጋ ድሃ ታናሹ ነው። ለባለስልጣን ያልተሾመ ሰው ታናሽ ነው። ለተማረ ሰው ያልተማረ ሰው ታናሽ ነው። በእድሜ ትልቅ ለሆነው በእድሜ ትንሽ ሆነው ታናሽ ነው። እንደዚህ አይነት እና እንደዚህ በአይናችን ፊት የማይሆን ማን ነው እሱ? ምን እንዲህ አድርጌ እንዲህ አስደርገዋለሁ? ምን ለብሰዋል? ማን ናት እሷ? ማን ነው እሱ? አንዳንድ ሰው እኮ እኔ ከዚህ ምርጥ ዘር ነኝ እስከ ማለት ይደርሳል። ምን ምርጥ ዘር አለ? ምን ምርጥ ዘር አለ? አንዳንድ ሰዎች ለቀልድ ምርጥ ዘር የእህል የምናምን ነው ይላሉ። እህልም ዘሩ እኮ አንድ ነው፣ ሌላ ምርጥም የለውም እኮ በእውነቱ። አንድ የአዳምና የሔዋን ዘር ነው ያለው። ከዚህ ውጭ ወጣ ሰው አለ? የለም። በቃል እናገረዋለን፣ በተግባር ግን እምነታችን ሌላ። ምናልባት ምናልባት ማህበረሰብ የሚሰራው አስተሳሰብ አለ። ማህበረሰብ ራሱ የሚሰራው አሁን በኢትዮጵያ ትግሬዎች ስለ ራሳቸው የሰሩት፣ አማሮች ስለ ሰራቸው የሰሩት፣ ጉራጌዎች ስለ ራሳቸው የሰሩት፣ ሁላችንም አንናገረው እንጂ ምንታበይበታል። እኛ እኮ ጠንካራ ሰራተኞች ነው ብሎ የሚታበይ አለ። ለምሳሌ አንዳንድ ሰው ይሄ ምንም ችግር የሌለው ሊመስለው ይችላል። ጠንክሮ መስራት ችግር የለው፣ ጠንክሬ እሰራለሁ ብሎ መታበይ ግን ችግር ነው። አባቶች ይህን ሰርተዋል ማለት ታሪክ ነው። አባቶች የሰሩትን እያነሱ መናገር የእግዚአብሔርን ስራ ቀምቶ መታበይ እና ክርስቲያኑ ታናናሽ ይሄ በአይናችን ፊት የምናያቸው እነዚህ እንዳትንቁ ተጠንቀቁ ነው። ምክንያቱም የሚያቀድም የሚያስንቅ ምንም ምክንያት የለም። ሁለተኛ ታናናሾች የሚባሉ ራሳቸውን ታናናሽ አድርገው የሚያቀርቡ ሰዎች አሉ። በጽድቅ የከበሩ ሆነው ኃጢአተኛ የሚመስሉ፣ በእውቀት በጣም የበለጸጉ ሆነው ምንም የማያውቁ የሚመስሉ ሰዎች አሉ። ራሳቸውን ታናሽ አደረጉ። ራሱን ከፍ ከፍ ሊያደርግ የሚወድ ቢኖር ራሱ ምን ያድርግ ነው የተባለ? ዝቅ ዝቅ። ይሄን ቃለ ወንጌል በከልብ በመፈጸም ራሳቸውን ዝቅ የሚያደርጉ ሰዎች አሉ። ራሱን ዝቅ ስላደረገ የማያውቁ ስለመሰለ የማያውቅ አይምሰልህ። አንተ ራሱን ሀጥ ስላስመሰለ ኃጢአተኛ አድርገህ አትቁጠረው። ራሱን ባዶ ድሃ ስላደረገ ራሱን ድሆች ብፁዓን ናቸው ተብሏል አይደል? በመንፈስ ራሱን ያደረየ ሰው አለ። በመንፈስ ራሱን ድሃ ስላስመሰለ እንደዛ አይምሰልህ። በሀብቱም አይመካ እንደ እነዚህን እንደ መናቅ ያለ እነዚህ ጻድቃን ናቸው። ቃል በቃል በመንፈስ ራሳቸውን ባዶ ያደረጉ ድሆች ያደረጉ ደንቆሮች ያደረጉ ኃጢአተኞች ያደረጉ ግን ደግሞ በጸጋ እጅግ የከበሩ እነዚህን በእነሱ ፊት መናገር መቃሰፍ ነው። ከታናናሾቹ አንዱ እንዳትንቁ ማለት ነው። በጣም ያስገርመው ግን የእነዚህ አይደለም። ታናናሾች ኃጥአን አሉ። ደግሞ በኃጢአት ከእኛ የባሱ የሚመስሉ ሰዎች አሉ አደሞ ረ እንደዚህ ከመሆንስ እግዚአብሔር ይጠብቀኝ ብለን የምንጸየፈው ሰው የለም አለ። እንደገሌ እንደገሊት የምንለው ግን እሱን እንዳትንቅ ተጠንቀቅ ወዳጄ። ይኸው እንደ ፈያታዊ ዘየማን ዘራፊ ሊሆን ይችላል። እንደ ፈያታዊ ዘየማን ቀድሞ ገነት መንግስተ ሰማያት ሊገባ አትናቅ። አታውቅም እንዴት እንደሚመለስ። እንደ ሙሴ ጸሊም ወንበዴ ነፍሰ ገዳይ ሊሆን ይችላል። እንደ ሙሴ ጸሊም ግን በኋላ ቅዱሳን ሁሉ እባክህ እሱን አሳየኝ ተብለው የሚጸልዩለት እጅግ ጻድቅ አታውቅ። አትናቅ፣ ተጠንቀቅ። ዘራፊ ቢሆን ፍጻሜውን አታውቅ።
ልክ ነው። አሁን ስታየው ኃጢአተኛ ነው። አሁን ዘራፊ ሊሆን ይችላል። አሁን ዘማዊ ሊሆን ይችላል። ነገ ከንስሐው የተነሳ ዝሙትን ከማያውቅ ከደናግል በላይ የነፍስ ድንግልናን ያገኘ ጻድቅ ሊሆን ይችላል። ምን ታውቃለህ? አትናቅ፣ ተጠንቀቅ። ጠባቂ መልአኩ አማልዶ የልቡን አይቶ የት እንደሚያደርሰው የት ታውቃለህ? ልንንቀው አንችልም። ሰው ኃጢአተኛ እንኳ ቢሆን ነገ ምን እንደሚሆን አናውቅማ። ነገ እኮ እኛ ከእሱ የባስን ምን ልንሆን ይችላል ከምንንቀው ሰው። ለዚህ ነው አትታበዩ። ሜልኮል በቃ የንጉሥ ሚስት ሆንኩ ብላ ጀብረር ጀብረር አለች። ግን እግዚአብሔር ናቃት፣ ማኅፀኗን ዘጋ፣ መካን አደረጋት። ከዳዊት ልጅ ሳትወልድና መንግስቱ በእሷ ሳይተላለፍ ቀረ። አንዲት ድሃ ቤርሳቤ የወለደ ልጅ የወለደችው ሶሎሞን የዳዊትን መንግስት ወሰደ። የዳዊት ልጅ የሶሎሞን ልጅ ሮብዓም ደግሞ ታበየ። በራሱ ህዝብ ላይ አገዛዝ አጸና፣ መከራ አበዛ። እባክህ አቅልልን አለ። ማን ነው አቅልልን ይላል? የእኔ ታናሿ ጣቴ ከአባቴ ወገብ ትወፍራለች። በጅራፍ ገርፏችሁ እንደሆነ በጊንጥ ገርፏቸዋለሁ አለ። እግዚአብሔር ናቀው ማለት ይሄ ነው። አያችሁ፣ ስልጣኑ ላይ ሆኖ ታበየ። እግዚአብሔር ናቀው። መንግስቱ ከሁለት ተከፈለ። እስራኤል ከሁለት ተከፈሉ። 12 ነገድ ሁለቱ ነገድ ነገደ ይሁዳን ይዘው ኢየሩሳሌም ከአስሩ ነገድ ከዚያ በኋላ ራሱ ሁለቱ እየተጣሉ ልክ እንደ ኢትዮጵያ ሁሉ እርስ በርስ እንደምንጣላ ትግሬ ከአማራ ወይ ምናምን ከኦሮሞ ከምን እንደምንለው እርስ በርስ እየተጣሉ አንድ አይቆም። ልጆች ደም ሲፋሰሱ ነው፣ ሲናናቁ ሲታበዩ ነው። አንድ ነው። ይህን ሁሉ ያመጣው የአንድ መሪ ትዕቢት ነው፣ የአንድ ሰው ትዕቢት። እስራኤል ከዚያ በኋላ ለመከራ ነው ተላ አንትቢት በጣም ከባድ ውስጥ እስራኤል እንዲህ አጥፍቷት አጎስቁሏት የቀረ ትዕቢት ነው። በታሪኳ እየታበየች፣ በአባቶቿ እየታበየች፣ በታቦቷ እየታበየች፣ በህጓ እየታበየች፣ ህጉን፣ ታቦቱን፣ መስዋዕቱን፣ ክህነቱን የሰጠው ክርስቶስም እስከ መስቀል አደረሳት። ትዕቢት ትዕቢት በጣም ክፉ ነው ክርስቲያኖች። ለዚህ ነው ያከበሩኝን አከብራለሁ የናቁኝ ነው አና እግዚአብሔርን ወገናችን በመስደብ አንናቀው። ምን ንቀው? እግዚአብሔርን ነው። እግዚአብሔር ደግሞ ይንቀናል፣ ያዋርደናል። አንታበይ። ማንኛችንም ከማንም በምንም አናንስ፣ በምንም አንበልጥ። አምላካችን እግዚአብሔር እስራኤልን ካጠፋው፣ ታቦትን ጽዮንን ካስማረከው፣ ወደ ብዙ ጥፋት ከወሰዳቸው ከትዕቢት በሽታ ከሆዳምነት በሽታ ከብልጠት በሽታ ሁላችንም ይፈውሰን። ይቆየን ስ